የአዳጊ ዲሞክራሲ መገለጫ ሰላማዊ ምርጫ ስድስተኛው ሀገራዊ ምርጫ በሰላም ተጠናቆ እነሆ ሀገር መንግስት እየመሰረተች ትገኛለች። እንደ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤትም ዛሬ አዲሱ መዋቅር አዲስ መንግስት ምስረታን ከውኗል። በአጠቃላይ በመንግስት ምስረታውና ከቀጣይ የመንግስት ምስረታ በኋላ ይሁንታን አግኝቶ መንበረ ስልጣኑን የሚይዘው መንግስት ምን ይጠበቅበታል ስንል በመገኛችን ወላይታ ዞን ላይ ከሶዶ ከተማ ከተለያዩ አካላት ጋርም ቆይታ አድርገናል፣ ሐሳብም ተጋርተናል። ሀገራችን ህዝቦች በተለይም የደቡብ ብሔር ብሔረሰቦች እና ህዝቦች ክልል ዛሬ የመንግስት መሰረታ ሲያካሂድ ለጥቂት ደቂቃ ተከታትያለሁ። አፈ ጉባኤዎች ተመርጠዋል። ርዕሰ መስተዳድርም ቀደም ሲል ምክትል ርዕሰ መስተዳድር የነበሩ አቶ ርስቱ ይርዳው ተመርጠዋል። ይሄ ደግሞ በጣም አስደስቶናል። ምክንያቱም ነባሩ አመራር አዲስ ትውውቅ አዲስ እውቀት ሳይኖር የህዝቡ ጥያቄ የህዝቡ ችግር ያለበትን ቦታ ሁሉ የሚያውቁ ናቸውና አመራር ላይ መልካም ይሆናል ብዬ አስባለሁ። ሞላው ኢትዮጵያን አንድ የሚያደርግ ህግ መንግስት ይሻሻላል ብለን እንገምታለን። ኢትዮጵያን አንድ የሚያደርግ በኢትዮጵያዊነት ብቻ ኮርትን የምናድርበት በኢትዮጵያዊነት ብቻ ለፍተን ደክመን በልተን የምናድርበት መንግስት ይመሰረታል ብለን እናምናለን። ህዝቡ ብዙ ነገር ይጠብቃል። በጣም ብዙ ነገሮችን ይጠብቃል። ህዝቡ ትልቅ አደራ ነው የሰጠው። በቀጣይ 5 ዓመት ውስጥ በሀገራችን የሚታይ ለውጥ እንዲያመጣ የህዝብን ጥያቄ እንዲመልስ ትልቅ አደራ የሰጠበት ሁኔታ ነው ያለውና ከዚህ መንግስት ህዝቡ ብዙ ነገር ይጠብቃል። የሀገራችን ሰላም የሚያስጠብቅ ደህንነታችንን የሚያስጠብቅ የህዝቦች ደህንነት የሚጠበቅበት ጊዜ ይሆናል ብለን እናምናለን። አዲሱ ኮሚቴ ደግሞ አዲሱ አመራር ደግሞ ለዚህ ቁርጠኛ ሆኖ ይሰራል የሚል ሙሉ እምነት አለኝ። የዘንድሮን በተለይ ከዚህ ቤት ከነበሩት መንግስት ምስረታ ሂደቶች ልዩ የሚያደርገው ነገር ምንድን ነው? ኦልሬዲ ሙሉ በሙሉ ህዝብ ኃላፊነት የሰጠው መንግስት እየተመሰረተ ያለ ስለሆነ ከዚህ ቤት ከነበሩት ልዩ የሚያደርገው አንዱ ትልቁ ባህሪ ይሄ ነው የሚል አስተያየት አለኝ። አሁን ቀጣይ ግን ይሄ ሁሉ ተወግዶ እስቲ በኢትዮጵያዊነት ኮራ ብለን ዘና ብለን ሰርተን ለብተን አገር የምናለማበት መንግስት እንዲመሰረት በጣም እንፈልጋለን ይሄ መንግስት ስልጣን ብቻ መረከብ አይደለም፣ በስልጣን ብቻ ማስተዳደር ሳይሆን ህዝቡ ምን ይላል ብሎ የህዝብ ልብ ትርታን ወዞ ተቀብሎ አስተያየት ተቀብሎ አንድ የሚያደርግ ስራ እንዲሰራ እንፈልጋለን። በመላው ሀገሪቱ ማለት ይቻላል አሁነኛ ጥያቄ ነው የኑሮ ውድነት። ታዲያ የወላይታ ሶዶ ነዋሪዎችም አሁን ላይ በአዲስ መልኩ የሚዋቀረው መንግስት የኑሮ ውድነቱ ላይ ትኩረት አድርጎ ማረጋጋት ላይ ትኩረት አድርጎ ቢሰራበት የሚል ሀሳባቸውን አጋርተውናል። የኑሮ ውድነት አለ። የሚያገኘውን ያክል በአግባቡ ለመጠቀም ኑሮ ለመምራት እየተቸገረ ያለበት ሁኔታ አለና የተጋነነ የገበያ ሁኔታ ከህዝቡ አቅም በላይ ሆነ። በተለይ አሁን ዝቅተኛና መካከለኛ የኑሮ አቅም ላይ ያሉ ሰዎች ለመኖር እየተቸገሩ ያሉበት ሁኔታ የሚታይ ስለሆነ ይህን ከማሻሻል አንጻር የህዝቡ መሰረታዊ የሆኑ ነገሮች በተመጣጣኝ ዋጋ ለህዝብ የሚቀርብበት ሁኔታ እንዲፈጠር ከማድረግ አንጻር ምርትና ምርታማነት እንዲያድግ ማድረግ ፕላስ ደግሞ የተረጋጋ ገበያ ሁኔታ እንዲኖር በማድረግ ህዝቡ አሁን በተለይ ያው በከፍተኛ ሁኔታ እያሰማ ያለውን ነገር ከመፍታት አንጻር መሰራት አለበት የሚል ነገር አለኝ።